ዜና መጽሔታችን አሁንም እንደቀጠለ ነው። የተከበራችሁ ተመልካቾቻችን አሁን ደግሞ ወደ ንግድና ምጣኔ መረጃዎች ነው የምናልፈው። ከቤተልሔም ገበያ መረጃዎችን እንከታተላለን። ቤቲ እንኳን ደህና መጣሽ። እንኳን ደህና ቆይም በፍቃድ። መልካም ጊዜ። አመሰግናለሁ። እንደምላችኋል ተመልካቾቻችን፣ ከእኩለ ቀን የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። በጋሸና ከተማ በዶሮ እርባታ ዘርፍ የተሰማሩ ኢንተርፕራይዞች ውጤታማ መሆናቸውን ተናገሩ። በዘርፉ የተሰማሩ ወጣቶች ከእርባታው ጎን ለጎን የዶሮ መኖ በማዘጋጀት ከራሳቸው አልፈው ለሌሎች አካባቢዎች ማከፋፈል ጀምረዋል። የዋርላ ወረዳ ስራና ስልጠና ጽሕፈት ቤት በበኩሉ ወጣቶች በዘርፉ ውጤታማ በመሆናቸው እገዛና ክትትል እያደረጉላቸው እንደሚገኝ አስረድተዋል። ተሰማ ታሪኩ። በህልውና ዘመቻው ወቅት የእናት ሀገሩን ህልውና ለማስከበር ወደ ጦርነት ዘምቷል። ዛሬ ላይ ግን አካባቢው ወደ ሰላማዊ እንቅስቃሴ በመምጣቱ ቀደም ብሎ ያከናውን የነበረውን የዶሮ እርባታ ከሌሎች የማህበሩ አባላት ጋር በመሆን ሲያከናውን አግኝተነዋል። በሰሜን ወሎ ዞን ጋሸና ከተማ ነዋሪ የሆነው ፋኖ ማንደፍሮ አባይ ከግንባር መጥቼ ስራውን እንደጀመርኩኝ ያው ማህበረሰቡ በኢኮኖሚ ነው መሽኮ ደቆ ያለው በማለት ከአንድ አባል ተነስተን 3-4 ሆነ። ከነዛ ተነስተን 16 ወጣት ደርሰናል። አሁን ያንድ ቀን ጫጩት በማምጣት የተጀመሩ ይህ ስራ ዛሬ ላይ ያደገ መጥቶ የማህበሩን አባላት ተጠቃሚ ያደረገ መሆኑን የማህበሩ ሰብሳቢ ማንደፍሮ አባይ ነግሮናል። ያው ወደ ስራው የጀመርኩት 2012 ነው። ከ2012 ጫጩት ያንድ ቀን ጫጩት ነው ያስገባን ለማህበረሰቡ ተደራሽ የምናደርገው። አሁን ወደ እንቁላል የጀመር ነው ባሁኑ ነው እነዚህን ያስገባ ነው። ገና የዶሮ እርባታ ሲታሰብ ብዙ ጊዜ አስቸጋሪ የሚያደርገው የዶሮዎቹ መኖ ጉዳይ ነው። ለዚህ ማህበሩ ግን መኖ ችግር አይደለም። ማህበሩ በራሱ መኖ በማዘጋጀት ከራሱ አልፎ ለሌሎች አካባቢዎች በማከፋፈል ላይ ይገኛል። ሌላው ከወሎ ዩኒቨርሲቲ በኢንጂነሪንግ ዘርፍ ተመርቆ የመንግስት ስራ ሳይጠብቅ በመስራት ላይ ያለው ወጣት አንተ አለም ጌጤ ይናገራል። የተቀነባበረ ነው ይሄ የተከዝኗል። ይሄ ምጥን መኖ ነው። እንደምትመለከተው ምጥን መኖ ነው። የዶሮዎች ነው። የዶሮዎች አሁን ለምሳሌ በሶስት አይነት ስቴጅ ነው የሰራ ነው። ቅድም እንዳልኩ ለአንድ ቀን ጫጩት ተደራሽ መሆን አለን። ከዛ ደግሞ ለቄቦች አለን ያኛው ማለት። ከዛ ደግሞ ለእንቁላል ጣዮች እንደዚህ ከእናንተ ጋር ያለውን ኮመን ብንሰራ ምናምን በሚለው መጥተው አይተውልናል። ያው ወደ መቄትም እያሰራጭን ነው አሁን መኖን ወደ ስቴሽን ምናምን እንደዚህ ደጋውን እያሰራጨን ነው። በዚህ ስራ ላይ ሁሉ ነገር አልጋ ባልጋ አይደለም። ማህበሩ በቀጣይ የተሻለ ስራ እንዳያከናውን የሚያደርጉ ተግዳሮቶችም ገጥመውታል። ይሄ የጫጩት ቦታ ነው። ይሄ የምታዩት በእንትን ተከፍሎ ጫጩቱና ጫጩቱ እንዳይጫጫ ነው መደዳ። እንደምታዩት ያ ጫጩት ሲለቅልን የእንቁላል ዶሮ የነበረው እዛ ጋር እዛች ጥግ ጋር በፋርም ከፍለን እና ጥጓ ላይ አንድ ፋርም ነበረ። ከዛ ያ ሲለቅልን ነው ወደ 2000 ምናምን ጫጩት አሁን 0809 020 013 ሰሞኑን ስርጭት ጨርሰን ነው። ምሳሌ ይህም መኖ ስንሰራ ሚክሰር፣ የተለያዩ ሚክሰሮች ያስፈልጉናል። እነዚህ ሚክሰሮች እንትን ከወረዳውም ወይም የሚመለከተው ድርጅት ኤንጂዎች ካሳኩልን እንኳን አማራ ክልል ቀርቶ ኢትዮጵያ ተደራሽ ለማድረግ እንስባለን። የወርላ ወረዳ ስራና ስልጠና ጽህፈት ቤት ኃላፊ አቶ ምስጋናው አሰፋ በበኩላቸው የኢንተርፕራይዝ ብዙ ችግሮችን ተቋቁሞ በጥሩ ሁኔታ ላይ የሚገኝ ሲሆን ጽህፈት ቤቱም ክትትልና ድጋፍ እያደረገለት ይገኛል ነው ያሉት። ብዙ አደራጀናቸው ማህበራቶች የመጀመሪያውና አንዱ ማህበር ቻለንጆችን አልፎ ከዚህ የደረሰ ማህበር ነው። ለብዙዎችም ምሳሌ የሚሆን ማህበር ነው። ይህም ሌሎችን ያስተምራልና ለሌሎች ምሳሌ ይሆናል በማለት ብዙ ድጋፎችን እያደረግን ነው። ረጅ ድርጅቶች ሌሎች ድርጅቶች ኤስኤንቪ ፕሮጀክት የልምድ ልውውጥ እንዲወስድልን ስልጠናዎችንም እየሰጠ ያለበት ሁኔታዎች አሉ። ከጀመር ነው አንስቶም አንዳንድ ውጣ ውረዶች ቢኖሩም እነሱን ተቋቁመን ያው ደህና ነው። ይህን ያህል የሚባል አይደለም፣ እግዚአብሔር ይመስገን። ያው የወደመውን እንዳልወደመ አንስተን 900 ምናምን ዶሮ ነው በህዋት ወራሪ ተበልቶብን የነበረው። እሱን መልሰን በርሜል 6 በርሜል ነበረን፣ እሷ በርሜል ብቻ ናት የቀረች። እሱን መልሰን ተቋቁመን አሁን መልሰን ስራውን እንደነበር አድርገነዋል። ሶስተኛ ወገን ነጻ የሆነ ቦታ የሚመለከተው አካል እሱን ጠይቀን ግንባታዎችን ገንብተን የምናሰራ በቋሚነት ማለት ነው። በቋሚነት በእርግጥ አሁን ብዙ ቅርንጫፎች እየከፈቱ ነው እንደተባለው 03 አካባቢ አሁን በቅርቡ አስፍተው ለመስራት ማለት ነው። እዚህ ቦታ ብቻ ሳይሆን በሌሎች ቦታዎችም አሙሴትም ከሌላም ቦታ ፍላጎት ስላላቸው እኛ የምንችለውን ያክል ድጋፍ እናደርጋለን። የማህበሩ አባላት ከተለያዩ ዩኒቨርሲቲዎችና ኮሌጆች ተመርቀው ዛሬ ላይ ስራ የሚፈልጉ ሰዎች በየአካባቢያቸው በዚህ መልኩ ተደራጅተው መስራት እንዳለባቸውም መክረዋል። ስራ ፈላጊዎች ሳይሆን ስራ ፈጣሪዎች ሁነን እንደገና ደግሞ ስራ የፈጠሮችን ሰዎችን እነሱን ከጎናቸው ሁነን ግን እኛ በተማርንበት ፊልድ
በተማርን በትምርት መሰረት አስተዋጽኦ ያረግን ከነሱ ጋር ብንሰራ ወደ አንድ እንሰብሰብ ወደ አንድ ማህበር እንሰብሰብ ይያል መልእክት እየስተላለፈም ነው በአካልም ያገኘናቸው እየነገርናቸው ነው በምንችለው ልክ ያው ለወጣቱ መታገል የግድ ይለናል ለኛ ያን ያህል አፈሙዝ ምላጭ ብቻ ሳይሆን ይዞ መሳሪያ አንግቦ ብቻ መታገል ሳይሆን በኮሎሚን የደቀቀችና የመሸከች ሀገራችንንም ከፍት ግንባታ ለማድረግ በአማችን ልክ ምን ሰራው ስራ አለ ይያል ያስተዋወነ ነው እንግዲህ የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያየ ሀገራትን ገንዘብ እያገበያየ ነው። በተመሳሳይም ባንኩ የዛሬው ዕለትን እያገበያየ የሚገኘውን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን ተከታትለን እንመለስ። ወደ ውጭ የቢዝነስ ዘገባችን አለፈን። ኬንያ የአሳ ምርትን በባህላዊ መንገድ በማምረቷና የአሳ ስጋ ሳይበላሽ የሚያቆይ ማቀዝቀዣ ባለመኖሩ የአሳ ሀብቱን ለብክነት ሲዳርግ ቆይቷል። ይህንን ብክነት ለመቀነስም በሀገሪቱ በባህር ዳርቻዎች አካባቢ የማቀዝቀዣ ሼድ ፕሮጀክት በቅርቡ ይጀምራል ብለዋል። የሀገሪቱ የማዕድንና አሳ ሀብት ጸሐፊ በዚህ ፕሮጀክት የአሳ ስጋ ሳይበላሽ እንዲቆይ የሚያደርግ ማቀዝቀዣን ጨምሮ ሌሎችም የሚያካትት ስለመሆኑ ጸሐፊው ገልጸዋል። ማመነሽ ገኔ ያሳብት ካላቸው አፍሪካ ሀገራት መካከል ተጠቃሽናት ኬንያ። ይሁን እንጂ ያሳብቱ የሚመረተው በባህላዊ መንገድ በመሆኑና ምርቱንም ለረጅም ጊዜ የሚያቆይ ቴክኖሎጂ ባለመኖሩ ምክንያት ሀብቱ በብዛት ሲባክን ቆይቷል። የተገኘው ምርት በአግባቡ ጥቅም ሳይሰጥ ወይም ለገበያ ሳይውል ለብልሽት መዳረጉ ደግሞ ዘርፉ ለአሳስጋሪዎች የሚፈልገውን ጥቅም እንዳይሰጥ አድርጓል። ከዚህ ባለፈም ያሳ ሀብት ለሀገሪቱ ኢኮኖሚ የሚያበረክተውን አስተዋጽኦ ዝቅ አድርጎታል። እስካሁንም ዘርፉ ለሀገሪቱ ጥቅል ምርት ወይም ጂዲፒ ያበረከተው ድርሻ 4% ብቻ መሆኑን ነው የኬንያ ብሮድካስቲንግ ኮርፖሬሽን ዘገባ ያመለከተው። ታዲያ ያሳ ሀብቱን በአግባቡ ለግብይት በመዋል የሚፈለገውን ገቢ ለማግኘት ያስችል ዘንድ ሀገሪቱ የቀዝቃዛ ሼድ ፕሮጀክት ንድፍ ለመስራት እንቅስቃሴ ጀምራለች። በፕሮጀክቱ ያሳ ምርቱ ሳይበላሽ እንዲቆይ የሚያደርግ ማቀዝቀዣ በባህር ዳርቻዎች አካባቢ የሚዘጋጅ ስለመሆኑ ተገልጿል። ያሳ ሀብቱን በዘመናዊ መንገድ ማስገርም ሌላኛው የፕሮጀክቱ ዓላማ ነው። በመሆኑም ፕሮጀክቱ ያሳ ሀብቱን ዋጋ ከፍ ያደርገዋል ብለዋል የሀገሪቱ የማዕድንና ያሳ ሀብት ዘርፍ ጸሐፊ ሳሊም ሙቨሪያ። በዚህ ዘርፍ ጣልቃ ገብተን የምንሰራቸው ብዙ ተግባራት አሉ። ምርቱ እንዳይበላሽ የማቀዝቀዝ ሂደት ብቻ አይደለም፣ ነገር ግን ማቀዝቀዣ መጠቀም የመጀመሪያው ነው። ከዚህ ውጭ ሌሎች በርካታ ስራዎችን እንሰራለን፣ ዘመናዊ የማረፊያ ቦታዎችን ጨምሮ በቱርካና ባህር ዳርቻ አካባቢ including a modern landing site in Turkana። አሳስጋሪዎችን በህብረት ስራ ማህበራት ማቋቋም ሌላኛው ትኩረት የተሰጠው ጉዳይ ነው። ይህም የገበያ ትስስር ለመፍጠር የሚያግዝ ስለመሆኑ ነው የተመለከተው። ፕሮጀክቱ ጁማሮን በቱርካና ባህር ዳርቻ አካባቢ ያድርግ እንጂ በሂደት ደግሞ በሌሎች ያሳ ሀብት በሚገኝባቸው የባህር ዳርቻዎች ላይ ለመስራት ጥናት እየተደረገ ስለመሆኑም ነው የሀገሪቱ የማዕድንና አሳ ሀብት ዘርፍ የሚሰራው ሳሊም ለኬንያ ብሮድካስቲንግ ኮርፖሬሽን የገለጸው። ፕሮጀክቱ ከካናዳ መንግስት ጋር በትብብር የሚሰራ ሲሆን በሚቀጥለው ወር ስራው ይጀምራል ተብሏል። በፍቃዱ መረጃዎችን እንጨርሻለሁ። መልካም ቀን ይሁንልህ። በትላንች መልካም ቀን። አመሰግናለሁ።